ጌታችን መድኃኒታችን ኢየሱስ ክርስቶስ ለዮሴፍ ታጭታ ከነበረች ካንዲት ድንግል ተጸንሶ መወለዱን ነው ቃሉ የሚነግረን። እንግዲህ ዮሴፍ ድንግል ማርያምን በጮኝነት የተረከበና አብሯት የሚኖር ሰው እንደነበረ በጊዜው ቃሉ ያሳየናል። እጮኝነት በዛ ማህበረሰብ ውስጥ የጋብቻ ያህል እጅግ የተከበረ ነገር ነው። ድንግል ማርያም እጮኛው እንደሆነች ነው ዮሴፍ የሚያውቀው። ግን ከዚያ አስቀድሞ እግዚአብሔር ለሰው ልጆች ሁሉ ባለው የዘላለም ሐሳብና እቅድ ውስጥ አስገብቷት ስለነበረ እግዚአብሔር እንዴት በሷ ማህፀን ልጁን በማሳደር ለሰው ልጆች ቸርነት እንዳደረገ ጭምር ነው ይሄንን ክፍል ስናይ የምናነበው። ለማንኛውም ዮሴፍ ለዚህ ትልቅ አደራ በእግዚአብሔር የተመረጠ ሰው ነው። በየዘመናቱ ድንቅ ለሚያደርግ ለእግዚአብሔር ክብር ይሁን። ይሄ የዮሴፍንም ሕይወት ብቻም ሳይሆን እግዚአብሔር በየዘመናቱ በሰዎች ሕይወት የሚያደርገውን አስደናቂ ነገር ጭምር የምናይበት ነው። ስሙን ኢየሱስ ትለዋለህ። ኢየሱስ የሚለው ስያሜ እኛ እንደምንጠራበት መጠሪያ ሆኖ ሊያገለግል ብቻም ሳይሆን ስራውን የሚያሳይ ማንነቱን የሚያሳይ የግብሩ ወይም ደግሞ የሚያደርገው ነገር ትክክለኛ መገለጫ ይሆን። ምክንያቱም እግዚአብሔር መድኃኒትን ወደ ዓለም ያስገባው ከኃጢአት የሚያድን ከእስራት የሚፈታ በሰው ውስጣዊ ማንነት ውስጥ ያለውን ትብታብ መፍታትና ማስወገድ የሚችል ብቸኛ መድኃኒት ለወደቀው የሰው ዘር ለአዳም ዘር ጠቅላላ የሚሆን መፍትሄ ነው ወደ ዓለም ያስገባ። ያለ ወንድ ዘር በመንፈስ ቅዱስ ከመንፈስ ቅዱስ የተነሳ የተጸነሰ በምድር ላይ በእንዲህ አይነት ሁኔታ የተገለጠ ብቸኛው ማንነት ነው። ህዝብን ሁሉ ከኃጢአታቸው ያድናቸዋልና እግዚአብሔር ከኛ ጋር ነው። ብዙ ሰው ሲናገረው የምንሰማው ነገር ነው። ብዙዎቻችን እግዚአብሔር ከኛ ጋር ነው የምንለው በዕለት እንቅስቃሴያችን፣ በምንሰራው ስራ፣ በኑሯችን ወይም በጤናችን፣ በማህበራዊው ጉዳያችን ስኬት ወይም ደግሞ መልካም ነገር ብለን የምናስበው ነገር ሲሆንና ሲሳካል እግዚአብሔር ከኛ ጋር ነው። ልክ አንድ ጡንቻ ያለው ታላቅ ወንድም አጠገባችን፣ ስልጣን ያለው አንድ ታላቅ አጠገባችን፣ ሀብትና ንብረት ያለው ሊረዳን የሚችል ሊያግዘን የሚችል አጠገባችን ሲኖር በሚሰማን ስሜት መጠን ችግሮቻችንን ለመሻገር ባለን ድፍረት መጠን በዛ መጠን ነው ወይ እግዚአብሔር ከኛ ጋር ነው የምንለው? እግዚአብሔር ከኛ ጋር ነው ማለት በዚህ አንቀጽ መልእክት ቅዱሱ ቅድስና ከሚያስፈልገን ከኛ ጋራ ነው ማለታችን ነው። ነውር የማይስማማው በባህሪው ንጹህ የሆነው ከማንም ጋራ በዚህ ማንነቱ ልናነጻጽረው የማንችለው ከኛ ጋር ነው ያለን። እግዚአብሔር ቅዱስ እንደሆነ እናውቃለን። ጻድቅ እንደሆነ እናውቃለን። ከኃጢአት ጋር እንደማይተባበር፣ ከአመጽኛ ጋር እንደማይተባበር፣ ከርኩሰት ጋር አብሮ እንደማይሰለፍ እናውቃለን። ከርኩሰት ከአመጻ ጋር የማይተባበር አብሮ የማይሰለፍ ንጹሃ ባህሪ የሆነ ቅዱስ የሆነ እግዚአብሔር ከወደቀው ሰው ካደፈው ሰው ከቆሸሸው ሰው ከሰይጣን ጋር ተስማምቶ ከእግዚአብሔር መንግሥት ከኮበለለው ሰው ጋር የሚሆንበት አግባ ምንድን ነው? በሰውና በእግዚአብሔር መካከል ያለው ርቀት የጠፋበት፣ በሰውና በእግዚአብሔር መካከል ያለ የኃጢአት ግርዶሽ የተወገደበት፣ ሩቅ ያይደለው እግዚአብሔር ከሰው ጋር ኅብረት እንዳያደርግ የሚያደርገው ነገር የተነሳበት መፍትሄ ሆኖ ተገልጧል ማለት ነው። ስሙን ኢየሱስ ትለዋለህ። ኢየሱስ የምትለው ከብዙ ሰዎች መካከል
አቤት ብሎ ምላሽ እንዲሰጥበት የመጠሪያ ስም ከብዙ ልጆች ከመንደር ሰዎች ከአካባቢ ሰዎች መጠሪያ ሆኖ የሚያገለግል ስም ተሰጠዋለ ማለት አይደለም። ኢየሱስ የምትለው ህዝብን ከኃጢአታቸው ስለሚያድን ነው የሚለው።